ናቲሻ ትላላችሁ ማለት ነው። እንግዲህ ናቲ በአዲስ ነገር ወይም በእንትን እንግዲህ እየዘፈነ መጥቷል። አንተ እዛ ጋር ልጅቷን ታስለቅሳለህ፣ አንተ ደግሞ እዚህ ጋር በዘፈን እየጨፈርክ ትመጣለህ ማለት ነው። ኧረ አይነፋም በእናትህ ተው ናቲ ተው። እውነት ናትዬ በጣም ነበር የማከብርህ፣ በጣም ነበር የምወድህ። አሁን ግን ልጠላህ ነው በቃ። ለምን በቃ በተለይ በሄሉዬ ከመጣህብኝ እጠላሃለሁ ማለት ነው። ልክ ናቲን አንቅረን ማን ነው ናቲን አይደለም ወይ እንደው አፌ ቆረጥ ይባል ያብን ስሙ ራሱ ጠፋብኝ እኮ ማለት ነው። በቃ ከመናደድ የተነሳ ስሙ ጠፋብኝና ያብን አንቅረን እንደተፋ ነው ማለት ነው። ያብን እንደምንወደው እንደጠላ ነው አንተንም ልንጠላህ ነው መሰለኝ ናትዬ ማለት ነው። እኔ ናትዬ ከበፊትም ጀምሮ ወድሃለሁ አከብርሃለሁ፣ ግን በሄሉ አትምጣብኝ በቃ። ሄሉን ከወደድክ ውደዳት፣ ካከበርክ አክብራት። ያለዛ ግን ደግሞ ልቧን የሚሰባብር ሰው አንፈልግም ናትዬ ማለት ነው። ታውቃለህ የናቲን ልብ ከሁሉም በላይ አንተ ነህ ናቲ። የሄሉን ልብ የምታውቀው ልቧ ስስ ነው። በትንሹ ነው የምትጎዳው፣ በትንሹ ነው ልቧ የሚሰበረው። ስለዚህ ከሄሉ ጋራ በፍቅር ታርቃችሁ የተጠየቀውን ነገር ሁሉ ተካፍለክ ይቅርታ ጠይቀህ ጉልበቷ ስር ተንበርክከህ ከሄሉ ጋር እንድትመጡ እንፈልጋለን። ምክንያቱም የደስታዋ ምንጭ አንተ ነህ ናቲ ማለት ነው። በጣም ነው የምትወድህ እና እንግዲህ ከሄሉ ጋራ በአዲስ ነገር ትመጣላችሁ ብዬ አስባለሁ። እውነት እኔ ሁለቱ ስለተጣሉ በጣም ነው የደበረኝ ቤተሰቦቼ ከምታችሁ በላይ